ሰላም ጤና ይስጥልኝ በመላው አለም ያላችሁ ውድ ኢትዮጵያን ቤተሰቦቻችን የተረጋገጡና እውነተኛ ዜኖችን ይዘን ቀርበናል በዚህ ዜና ሰዓታችን የኦሮሚያ ኢንቨስትመንት ኮሚሽን ክፍያውን አልከፍልም ስለማለቱ ግማሽ ቢሊዮን ዶላር ኢንቨስትመንት መያዝ ተችሏል ተባለ ሰልፈኞቹ ላይ ተተኩሶባቸው አሉ ተብሏል የፖለቲከኛው ጤንነት ያሳስበናል ስለማለታቸውም አይ አዲስ መረጃ አግኝቷል ስለመባሉ የድምፃዊ ሀጫሉ ሁንዴሳ ግያን ተከትሎ በኦሮሚያ ክልል በተከሰተ አለመረጋጋት ለወደመው ኢንቨስትመንቶች የሚከፈለው ካሳ ለመኖሩን የክልሉ ኢንቨስትመንት ኮሚሽን አስታወቀ የድምፃዊ ሀጫሉ ግድያን ተከትሎ በኦሮሚያ የተለያዩ ከተሞች 89 ኢንቨስትመንት ድርጅቶች ሙሉ በሙሉ አሊያም በከፊል መውደማቸው ኮሚሽኑ ለቢቢሲ ገልጸዋል ከበራት በፊት በክልሉ በተስተዋለው ጥቃት ከፍተኛ ጉዳት ከደረሰባቸው ከተሞች መካከል ሻሸመኔ ይዘዋ የሚገኙበት ሲሆኑ የኢንቨስትመንት ፕሮጀክቶች ላይ መጠነ ሰፊ ጥቃት ደርሷል የኦሮሚያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዋሲሁን ጉልጋ ለቢቢሲ እንደተናገሩት የአርቲስት አጫሉ እንግዲያ ተከትሎ በኢንቨስትመንት ድርጅቶች ላይ የደረሰውን ጉዳት በገንዘብ ሲሰላ ከሶስት ቢሊዮን ብር በላይ እንደሚሆን ለቢቢሲ ተናግረዋል ኮሚሽኑ ጉዳቱ ከደረሰ በኋላ የተለያዩ ድርጅቶችን ለማገዝ የተለያዩ እርምጃዎች መውሰዱንም ገልጸዋል በሩብ አመቱ የግማሽ ቢሊዮን ዶላር ኢንቨስትመንት መሳብ መቻሉ ተገለጸ በጀት አመት የመጀመሪያ ሩብ አመት በኦንላይን በአካል በተደረገ የኢንቨስትመንት የማስታወቅ እንቅስቃሴ ግማ ትንሽ ቢሊዮን ዶላር ኢንቨስትመንት መሳመቻሉን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ ኮሚሽነር ሌሊሴ ለሚ የኮሚሽኑ የሩብ አመት ስራ እንቅስቃሴ በማስመልከት ከትናንት በስቲያ መግለጫ በሰጡበት ወቅት እንዳሉት የኮረና ወረርሽኝ በተከሰተ በኋላ በአገሪቷ የኢንቨስትመንት እንቅስቃሴ እንዳይዳከም በኦንላይን አካል በተደረጉ ኢንቨስትመንት የመሳብ ስራዎች ዜሮ ነጥብ አምስት ቢሊዮን ዶላር ማግኘት ተችሏል ኢንቨስትመንት የተሳበው ከኢስያ ከአውሮፓ ከአሜሪካ አፍሪካ መሆኑን ጠቅሰው ከፍተኛ ድርሻ የሚይዙ የቻይና ባለሀብት መሆኑን ጠቅሰዋል አጠቃላይ ለ 14619 ሰዎች የስራ እድል መፍጠሩን ጠቁመዋል የኤክስፖርት አፈጻጸሙ ደግሞ በመንግስት ኢንዱስትሪ ፓርኮች 648 ሚሊዮን ዶላር መሆኑንም ተናግረዋል በግል ድርጅቶች 1 ሚሊዮን ዶላር መሆኑንም አመልክተዋል የኢንቨስትመንት እንቅስቃሴ ባለፈው አመት ከነበረው መቀነስ ያሳየ መሆኑን የተናገሩት ኮሚሽነር ሌሊሴ አንዱ ምክንያት የኮቪድ-19 ወረርሽ መሆኑን ጠቅሰዋል እንዲያም ሆኖ በሶስት ወራት ጊዜ ውስጥ በተከናወኑ ተግባራት ውጤቱ ማግኘቱን ጠቁ ተጠቁመዋል መንግስት በሰራቸው የኢንዱስትሪ ፓርኮች ውስጥ ባለሀብቱ ገብቶ እንዲሰራ ለማድረግ የማስታወቅ ስራውም ተጠናክሮ እንደሚቀጥል ገልጸዋል በቅርብ በተመረቁ ኢንዱስትሪ ፓርኮች ውስጥ የውጭ ባለሀብቶች እየገቡ መሆናቸውን ጠቅሰው በምሳሌነትም ባህር ዳር ኢንዱስትሪ ፓርክ የሆንኮንግ ኮንግ ባለሀብቶች ተከራይተ የማሽን ተከላ በማከናወን ላይ እንዳሉ አመልክተዋል በሌጎስ ተቃዋሚ ሰልፈኞች ተተኩሶባቸው ሞቷል ተባለ በናይጄሪያዋ ትልቋ ከተማ ሌጎስ የፖሊስ ጭካኔ ለመቃወም አደባባይ የወጡ ሰልፈኞች ተኩስ ተከፈተባቸው አንድ የአይን እማኝ ለቢቢሲ ወደ ሀያ የሚጠጋ የሰዎች አስክሬን ና ሀምሳ የሚደርሱ በጥይት ተመተው ጉዳት የደረሰባቸው ሰዎችን ተመልክቻለው ሲል ተናግረዋል አምነስቲ ኢንተርናሽናል በበኩሉ በርካቶች ስለመሞታቸው ታማኝ መረጃ አግኝቻለሁ ብለዋል የአገሪቱ ባለስልጣናት ደግሞ በተፈጠረው ዙሪያ ይፋዊ ምርመራ እንደሚያደርግ ያስታወቀ ይሁን ለጊዜው ለ24 ሰዓታት የሚቆይ የሰዓትላፊ ላፊ ገደብ በሌጎስ ና አካባቢዋ ታውጇል በሺዎች የሚቆጠሩ ናይጄሪያውያን አሁን ተቃዋሟቸውን እያሰሙ ይገኛሉ ሳርስ በሚባል የሚታወቀውና ና ዝርፊያን ለማስወገድ የተቋቋመው ልዩ የፖሊስ ሀይል እንዲወገድ ነው ጥያቄያቸው ተቃውሞን ተከትለው ይህ ሀይል እንደተወገደ ቢገለጽም ናይጄሪያውያን ግን ውሳኔውን አላመኑበትም የልዩ ፖሊስ ሀይሉ አባላት ወደ ሌሎች ክፍሎች መዘዋወር ሳይሆን ለጥፋታቸው ተጠያቂ መደረግ አለባቸው ይላሉ ተቃውሞ ከናይጄሪያ አልፎ አውሮፓና ካናዳ ደርሷል ቡድኑ ህገወጥ እስር እንደሚያካሄድ ሰዎችን እንደሚያሰቃይና ና እንደሚገድልም ተቃዋሚዎች ይከሳሉ የንግድ ማዕከል በሆነችው ሌጎስ ዋና ዋና ጎዳናዎችን በመዝጋት ተቃዋሚዎች ድምጻቸውን ሲያሰሙ ሳምንት ተቆጥረዋል አንዳንድ ተቃዋሚዎች ደግሞ በከተማ ዋነኛ አውሮፕላን ማረፊያ አቅራቢያ ሰልፍ ወጥተዋል በሌጎስ ተቃዋሚ ሰልፈኞች ላይ ተከፍቷል ስለተባለው ተኩስ የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ሂላሪ ክሊንተን የናይጄሪያዊ ፕሬዚዳንት ሙሐመድ ቡሃሪ ወታደሮች ንጹህ ታዳጊዎችን ከመግደል እንዲያስቆሙ ጠይቀዋል የአቶ በቀለ ገርባ ቤተሰብ አባላት የአቶ በቀለ ጤና ሁኔታ እጅጉ ነው አሳስቦናን አሉ የአቶ በቀለ ገርባ ባለቤት ወይዘሮ ሀና ረጋሳ ባለቤታቸው አይናቸው ላይ ህመም ያጋጠሟቸው ከዚህ ቀደም ለሰባት አመታት ያክል እስር ቤት በቆዩበት ወቅት መሆኑን አስታውሰዋል በአሁኑም በቂ ህክምና እያገኙ ስላልሆኑ የግራ አይናቸው ሁኔታ አሳስቦናል ብለዋል ግራ አይኑን ነው የሚያመው ህመሙ የጀመረው እስር ቤት ሳለ ነው በወቅቱ ከእስር ቤት እየተመላለሰ ይታከም የሚሉት ወይዘሮ ሀና አሁን ላይ አቶ በቀለ የህክምና ክትትል እያገኙ ስላልሆነ ግራ አይናቸውን የማየት አቅም ሀምሳ በመቶ ብቻ መሆኑን ይናገራሉ አቶ በቀለ ህክምና ማግኘት አለመቻላቸው ትልቅ ስጋት እንደፈጠረባቸው ይናገራሉ የፌዴራል ምክትል ጠቅላይ አቃቢ ህግ አቶ ፍቃዱ ጸጋ አቶ በቀለ ገርባ አይናቸው የመታመማቸውን ጉዳይ ከማህበራዊ ሚዲያቸው መሰማታቸውን እንጂ በይፋው መንገድ ወደ መስሪያ ቤታቸው የመጣ መረጃ አለመኖሩን ይናገራሉ ስለዚህ ጉዳይ የማቀው ነገር የለም በማህበ በራዊ ሚዲያ ላይ ነው የተመለከትኩት በመስሪያ ቤታችን ውስጥ የተጠርጣሪዎች መብት መከበሩን የሚከታተሉ ጠበቃዎች አሉን ስለዚህ ጉዳይ ከሰማን በኋላ ሁኔታዎችን አቀናሽተን ወደ ስፍራው ልከናቸዋል ብለዋል ኢራን ና ሩሲያ በአሜሪካ መራጮች ዙሪያ መረጃ አላቸው ሲል ኤፍቢአይ አስታወቀ የአሜሪካ ብሔራዊ የደህንነት ቢሮ ባለስልጣናት እንደተናገሩት ከሆነ ኢራን ለዲሞክራቲ ምርጫዎች የማስፈራሪያ የኢሜል መልእክት ልካለች ሲሉ አስታውቀዋል የብሔራዊ ደህንነት ዳይሬክተር ጆን ራትክሊፍ ኢራንና ሩሲያ የአንዳንድ መራጮች የምዝገባ መረጃ አላቸው ብለዋል የአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ 13 ቀናቶች ብቻ የቀሩ ሲሆኑ ይህ መረጃ ይፋ መደረጉ አነጋጋሪ አድርጎታል ምርጫው በውጭ አካላት ጣልቃ ሊገባበት ይችላል የሚለውን ስጋት መረጃውን አጠናክሮታል በ2016 ምርጫ የዲሞክራቶች የኮምፒውተር ሲስተም በበየነ መረብ ጠላፊዎች መጠለፍ የሚታወስ ሲሆን ሁኔታው ያለፈውን ክስተት የሚያስታውስ ሆኗል ኤፍቢአይ የ2016ቱ የአሜሪካ ምርጫ በሩሲያ መንግስት በተደገፈ የበየነ መረብ ሀላፊዎች የጥቃት ሰለባ መሆኑን ድምዳሜ መስጠቱ ይታወሳል የኤፍቢአይ ዳይሬክተር ክሮስቶፎር ሬ ከብሔራዊ ደህንነት ዳይሬክተር ጆን ራስክሊፍ ጋር በጋራ በሰጡት መግለጫ የአሜሪካ ምርጫ ስርዓት አሁንም አስተማማኝ ና ጠንካራ ነው ሲሉ ተናግረዋል የእለቱ ዜናዎች እነዚህን ይመስሉ ነበር ኤልሳቤት ግርማ ነኝ ሰላም ላለማችን